የሰዋሰው ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በቀንና በማታ ግብር ያስተማራቸውን ደቀ መዛሙርት አስመረቀ ሰላም ጠን ይስጥልን ውድ የኢትያርት ሚዲያ ቤተሰቦቻችን እንደምንከረማችሁ ከኢትያርት ሚዲያ የዕለቱን ዜናዎች ይሄላችሁ ቀርብ ያለው ከዜናዎቹ ጋር አብሬያችሁን ቆየው ሳራው እንደዘነኝ አብራችሁን ቆዩ የሰዋሰው ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በቀንና በማታ መርሃ ግብር ያስተማራቸውን እንደ ደቀ መዛሙርት አስመረቀ ተጨማሪ ያለ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሰዋሰው ብርሃነ ቅዱስ ጳውሎስ መንፈሳዊ ኮሌጅ በቀንና በማታ መራሐ ግብር ያስተማራቸው እንደ ደቀ መዛሙርት ብፁ ወቅዱስ አቡነ ማቲያስ ቀዳማዊ ፓትሪያሊክ ክርሰልቃነ ጳጳሳት ዘኢትዮጵያ ሊቀጳጳ ዛክሱም ወጨጌ ዘመን በረ ተክለ ሃይማኖት በተገኙበት በጽራ ተዋዶ አዳራሽ አስመርቋል መንፈሳዊ ኮሌጁ ኪዳን 7 በአዲስ ኪዳን 23 በመጻፈ ሊቃውንት 10 በመጻፈ መነኮሳት 1 እና በሴሚናር 163 በአጠቃላይ አ ትምህርታቸውን ያጠናቀቁ ደቀ መዛሙርትን ያስመረቁ ሲሆን የምረቃ ስነ ላይ ቅዱስ ፓትሪያሊኩን ጨምሮ ብፁዕን አባው ሊቃነ ጳጳሳት የአድባራትና ገዳማት አስተዳዳሪዎች ሊቃውንተ ቤተክርስቲያን እንዲሁም በርካታ የተመራቂ ደቀ መዛሙርት ቤተሰቦች ተገኝተዋል ተመራቂ ደቀ መዛሙርት ያሬዳዊ ዝማሬ እንዲሁም ቅኔና ልዩ ልዩ መንፈሳዊ መርሃግብሮችን አቅርበዋል ቅዱስነታቸው ለደቀ መዛሙርቱ የምስክር ወረቀት ከሰጡ በኋላ ቤተ ክርስቲያን ባሰማራቻችሁ ቦታ ሁሉ የቤተ ክርስቲያንን አደራ ጠብቁ አስጠብቁ ምዕመናኑን አበርቱ በማለት ለደቀ መዛሙርቱ መልእክታቸውን በማስተላለፍ ቃለ ና ቡራኬ ሰጥተዋል ሲል ተዋዶ ሚዲያ ዘግቧል በሰሜን አሜሪካ የሚገኘው ዳግማዊ ደብረ ሊባኖስ ገዳም ገዳምና የአብነት ትምህርት ቤት የዕለተሰንበት የቅዳሴ ስነስርዓት በአሰልጣኝ መምህራን ና በአሰልጣኝ ተማሪዎች መሪነት ተካሄደ ዲያቆን አቤኔዘር መለቶ ዝርዝር አለው በሰሜን አሜሪካ ቨርጂኒያ ግዛት ኪንግ ጆርጅ ካውንቲ የሚገኘው ዳግማዊ ደብረ ሊባኖስ ቅዱስ ያሬድ ና አቡነ ፊልጶስ ገዳም መ20 ተማሪዎች በሁለት ዙር በመቀበል በልዩ ልዩ መንፈሳዊ ትምህርት ዘርፎች በማስተማር ላይ እንደሚገኝ ተገለጸ በመጀመሪያው ዙር 60 ሰልጣኞች ስልጠናቸውን እየተከታተሉ የሚገኙ ሲሆን በገዳሙ ከሚሰጠው መደበኛ ስልጣና በተጨማሪ በየሳምንቱ በእለተ ሰንበት በገዳሙ በሚሰጠው ስልጠና ላይ ተሳታፊ የሆኑና በአሜሪካን ተወልደው አድገው ዲቁና የተቀበሉ ዲያቆናትና ሰልጣኞች በተገኙበት ስርዓተ ቅዳሴ የሚከይዳል በዚህ መሰረት ገዳሙ ለዚህ መሳካት መሳካትና ውጤታማነት ጉልህ አስተዋጽኦ ሊያበረክቱ የሚችሉና በመንፈሳዊ ትምህርት ዝግጅታቸው በብልያትና በቅዳሴ መምህርነት የተመረቁ መነኮሳትን ወደ አሜሪካን በማስመጣት በ በተግባር ጭምር በተደገፈ መልኩ በመስጠት ላይ እንደሚገኝም ተገልጿል። የብጹዓቡነ መልከ ጼዲቅ 13 አመት ዓመት የረፍታቸው መታሰቢያ ታስቦ አለ። የከንባታና አዲያ የጉራጌ ሀገረ ስብከት ሊቀጳጳስ የነበሩት የብፁ አቡነ መልከፅ ሶስተኛ 13 ዓመት የረፍታቸው መታሰቢያ በድምቀት ታስቦ ውሏል በአንቀጸ ብፁዋን ሰንበት ተማሪዎችና የአጥቢያ ወጣቶች ላይ ትልቅ አሻራ ያሳረፉትና በርካታ ስራዎች በህይወት ዘመናቸው ሰርተው ያለፉ ብፁ አቡነ መልከፅ ዲቅ ከከንባታ ሀዲያ የጉራጌ ሀገረ ስብከት ሊቀጳጳስ የነበሩ አባት ያረፉበት 13 ዓመት የረፍታቸው መታሰቢያ ቀደምት የብፁዕነታቸው ፍሬዎች መደበኛ የሰንበት ትምህርት ቤት አባላትና ጥሪ የተደረገላቸው እንግዶች በተገኙበት በልዩ ልዩ መርሃ ግብር ታስቦ ውሏል ሲል ተዋዶ ሚዲያ ዘግቧል ሀመረ ብርሃን ቅዱስ ገብርኤል ገዳም ና ስራ አመራር መንፈሳዊ ኮሌጅ ያስተማራቸውን ደቀ መዛሙርት አስመረቀ ዲያቆና ቤኔዘር ምረቱ ተጨማሪ ያለው የዝዋይ ሀመረ ብርሃን ቅዱስ ገብርኤል ስራ አመራር ና መንፈሳዊ ኮሌጅ ያስተማራቸውን ደቀ መዛሙርት አቡነ ጎርጎሪዎስ የምስራቅ ሸው ሀገረ ስብከት ሊቀጳጳስ የዘዋይ ሀመረ ብርሃን ቅዱስ ገብርኤል ገዳምና ስራ አመራር መንፈሳዊ ኮሌጅ የበላይ ኃላፊ ብፁ አቡነ ፊሊጶስ የደቡብ ኦሞ ሀገረ ስብከት ሊቀባጳስ ና የቅድስት ስላሴ ዩኒቨርሲቲ ፕሬዚዳንት ብፁ አቡነ ዲዮስ ቆሮስ የደቡባዊ ትግራይ ማይጮው ሀገረ ስብከት ሊቃይላፍ ቀሲስ በላይ መኮንን የመንበረ ፓትሪያርክ ጠቅላይ ቤተ ክነት ምክትል ስራ አስኪያጅ ሊቀትጓሃን ቀሲስ ታጋይ ታደለ የኢትዮጵያ ሃይማኖት ተቋማት ጠቅላይ ጸሐፊ መላከ ምህረት ቆሞስ አባ ገብረ ንጉሴ የምስራቅ ሸው የሀገረ ስብከት ዋና ሥራ አስኪያጅ የባቱ ከተማ መስተዳደር ምክትል ከንቲባ የሀገር ሽማግሌዎች አባ ገዳዎች በተገኙበት አስመርቋል የዘዋይ ሀመረ ብርሃን ቅዱስ ገብርኤል ገዳምና ና ስራ አመራር መንፈሳዊ ኮሌጅ የበጋ ኮርሶች በኦሮምኛ ና በአማርኛ አስተማራቸውን 33 በሊደርሺፕ ስራ አመራር ዘርፍ በዲፕሎማ 22 በአዲስ ኪዳን ትርጓሜ 1 በአጠቃላይ 65 ደቀ መዛሙርት ና ያስመረቀው በምርሃ ግብሩ ላይ በተመራቂ ደቀ መዛሙርት የአሬዳዊ ወረብና ቅኔ የቀረበ ሲሆን በገዳሙ ርዕሰ መምህር ቆሞስ ባት በኮሌጁ ዋና ዲን መጋቢ ሃይማኖት ቀሲስ ታፈሰው ጋየው በኩል የስራ ሪፖርት የቀረበ ሲሆን ደቀ መዛሙርት በመምህር ዲ ጌታ ነህ በኮሌጁ ሬጅስትራል ክፍል ኃላፊ በኩል መመረቃቸው በይፋ የተገለጸ ሲሆን ለደቀ መዛሙርቱ የሽልማት ምርሃ ግብርም ተከናውኗል በመቀጠልም በአርክቴክት ኢንጂነር ዮሐንስ መኮንን የኮሌጅ የቦርድ አባል ና በሊቃ ይላፍ በላይ መኮንን ደቀ መዛሙርት እንዴት ወደ ዓለም ሄደው ማስተማር እንደሚገባቸው ምክር ሀሳብ የለገሱ ሲሆን የእንኳን አደረሳችሁ መልእክት ማስተላልፈዋል በመቀጠልም አቡነ ፊሊጶስ የቅድስ ስላሴ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀጳጳስ የዕለቱን ትምህርት የሰጡ ሲሆን በመልእክታቸው ይህ የመንፈሳዊ ጉዞ መጀመሪያ በመሆኑ አንዱ ሲዘጋ ወደ አንዱ በመሻገር አንዱን ድልድይ ስንሻገር ወደ ሌላኛው ድልድይ መሻገር አለብንም ሲሉ መልእክታቸውን አስተላልፈዋል በመጨረሻም አቡነ ጎርጎሪዎስ አባታዊ መልእክት ያስተላልፉ ሲሆን እንኳን ደስ ያላችሁ ማለት ቡራኬ ሰጥተዋል ሲል ሀመረ ተዋሂዶ ሚዲያ ዘግቧል ሰኔ 19 በዚህ ችለት ሀዲስ ጊዮርጊስ በሰማትነት ያረፈበት ለት ነው ዲያቆና ቬኔዘር ምረቱ ተጨማሪ ያለው ሰኔ 19 በዚች ቀን አዲስ ጊዮርጊስ ሰማይት ሆነ የዚህም ቅዱስ የአባቱ ስም መዛህዝም ነው ትርጓሚውም ድንገተኛ ማለት ነው እርሱም እስላም ነበረ ከግብፅ ደቡብ ድምራ ከሚባል አገር ክርስቲያን ሴት አግብቶ ከእርሷ ሶስት ልጆችን ወለደ ከሶስቱም አንዱ ይህ ቅዱስ ነው ከእናቱም ጋር ወደ ቤተ ክርስቲያን ይሄድ ነበር ቅዱስ ቁርባንንም ይቀበል ዘንድ እናቱን ለመናት እርሷም ማንም የክርስትናን ጥምቀት ሳይጠመቅና ንጹህ ሳይሆን ቅዱስ ቁርባን ሊቀበል እንደማይችል ነገረችው ከዚህም በኋላ ከተረፈ መስዋዕቱ ሰጠችው በጎረሳትም ጊዜ ጣይሟ በአፉ ውስጥ እንደማር ሆነ የዚህ የቁራሽ ጣይም በአፌ ውስጥ ከሆነ የዋናው የቁርባኑ ህብስት ጣይም ምን ያህል ይሆን ብሎ በልቡ አሰበ ከዚያም ጊዜ ጀምሮ ክርስቲያን ይሆን ዘንድ ወደደ ባደገም ጊዜ ክርስቲያን ሴት አገባ ክርስቲያን ይሆን ዘንድ መፈለጉንም ነገራት እርሷም ወደ ሌላ ሀገር ሄዶ የክርስትናን ጥምቀት እንዲጠመቅ መከረችው እርሱም ወደ ሌላ ሀገር ሄዶ ተጠመቀ ስሙንም ለውጦ ጊዮርጊስ ተባለ እስላሞችም ባዩት ጊዜ ይዘው ታላቅ ስቃይን አሰቃዩት ከዚያ አምልጦ ላፍጥ ወደሚባል አገር ሸሸ በዚያም ሶስት አመት ኖረ ወሬውም በተገለጠ ጊዜ ቀጥሮ ወደሚባል አገር ሄዶ የልዳው ሰማያት የቅዱስ ጊዮርጊስን ቤተክርስቲያን እያገለገለ ኖረ ከዚያም በኋላ ወደ ሀገሩ ድምራ ተመለሰ እስላሞችም ሰሙ ይዘውም ለመኮንኑ ሰጡት የመኮንኑ ሚስት ክርስቲያን ነበረች ለመኮንኑም አታሰቃየው አለችው መኮንኑ አስሮ በሆነ ቤት አዘጋበት እስላሞችም ተሰበሰቡ የሆነ ቤቱም ደጅ ሰብረው ታላቅ ግርፋት ገረፉት አካሉን ሰውነታቸውንም ቆራርጠው በህይወትና በሞት መካከል ጣሉት ሲነጋም ክርስቲያኖች የሞተ መሰላቸውና ሊቀብሩት መጡ ነገር ግን በህይወት አገኙት ከዚህም በኋላ እስላሞች ተሰብስበው ከዚህ ምክርህ እኛ ጽኑ ስቃይ አሰቃይተን እንገላሃለን አሉት ህዛም ልጅ የከበረ ጊዮርጊስም ሰማይና ምድርን የፈጠረ የህያው እግዚአብሔር ልጅ ኢየሱስ ክርስቶስን አልክደውም የፈልጋችሁትን አድርጎ አላቸው እጅግም ተቆጡ በመርከብ ምሰሶ ላይም ሰቅለው ታላቅ ስቃይን አሰቃዩት መኮንኑም ከስቅላት አውርደው በእስር ቤት እንዲያስሩ ታዘዘ እንደዚሁም አደረጉ ሚስቱም ታጽናናው እንዲታገስም ታደርገው ነበር ሰይጣንም እንዳያስተውና የደከመበትን ዋጋ እንዳያጣ በልቡ ወደ ክርስቶስ ያስብ ዘንድ ትመክረው ነበር ከዚህም በኋላ የእግዚአብሔር መልአክ ተገለጸለትና አረጋጋው አበረታታውም ከሰማይታትም ጋር እንደተቆ ጠረ በማግስቱም ራሱን በሰይፍ እንደሚቆርጡት ነገረው በነጋም ጊዜ ክፎች ወደ መኮንኑ ተሰብስበው ጊዮርጊስን ይሰጣቸው ዘንድ ፈለጉ መኮንኑም የወደዱትን ያደርጉ ዘንድ እንዲሰጣቸው አዘዘ ከዚህም በኋላ ከእስር ቤት አውጥተው ድምራ በምትባል አገር በከበረ መላይክት አለቃ በሚካኤል ቤተ ራሱን በሰይፍ ቆረጡ የሰማይትነት አክሊልንም በመንግስተ ሰማያት ተቀበለ ከዚህም በኋላ በዚያች ቀንና በዚያች ሌሊት በስጋው ላይ እሳት አነደዱ እሳቱም በላዩ እየነደደ ምንም ምን አልነካው ወስደውም በገቢያ ውስጥ ጣሉት ከዚያ አንስተው በባህር ውስጥ ጣሉት በእግዚአብሔርም ፈቃድ ወደ ደሴቱ ወደ ዳር ደረሰ እናቱም ጠብቃው ነበርና ወስዳ ገነዘችው ለጥቂት ወራትም በቤቷ ውስጥ ሸሸገችው ከዚህም በኋላ ውብ የሆነ ቤተክርስቲያን ሰሩለት ስጋውንም በውስጡ አኖሩ ከርሱም ታላላቅ ብዙዎች ድንቅ ታምራት ተገለጡ ለእግዚአብሔር ምስጋና ይሁን እኛንም በቅዱሱ በሰማይቱ ጸሎት ይማረል አሜን የለቱ ዜናዎቻችን እነዚህን ይመስሉ ነበር ከዜናዎቹ ጋር አብሪያቸው የቆየ ሳራው እንደሰነኝ የኢቲአርት ሚዲያ ዝግጅቶችን ከዩቲውብ ባሻገር በፌስቡክ በዋትሳፕ በኢንስታግራም በቲክቶክ እንዲሁም በቴሌግራም ኢቲአርት ሚዲያ በሚል ስያሜ ያገኙናል ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ ሰላም